በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ቅዱሳን በያላችሁበት እንግዲህ ዛሬ ዲሰምበር 27 2020 ዓመተ ምህረት ወይም ደግሞ እንደኛ አቆጣጠር ታህሳስ 18 2013 ነው። እንደምታውቁት በዚህ በኮቪድ-19 ምክንያት በአጥቢያችን ፕሮግራም ማካሄድ አንችልም፣ በዚህ በጣሪያ ነገር ማለቴ ነው። ሆኖም ግን በዚሁ በዩቲዩብ በሚተላለፈው የእግዚአብሔር ቃል አብረን እንከፋፈላለን። በዚህ ቀን እግዚአብሔር በልቤ ካስቀመጠው ደግሞ አጠር ያለ ቃል አካፍላችኋለሁ። ይህንን ጊዜ ደግሞ እግዚአብሔር እንደሚባርክልን አምናለሁ። መነሻው ጥቅሴ ከዘዳግም ምዕራፍ 33 ቁጥር 26 ይሆናል። እግዚአብሔር ቃል እንዲህ ይላል፣ ዘዳግም 33 26 እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። አሜን። እንደ እግዚአብሔር ያለ ማንም የለም። ወገኖቼ ይህ ቃል የተናገረው ሙሴ ነው። ሙሴ ለማን ነው የተናገረው? እንዴት ነው የተናገረው? ለምንድን ነው የተናገረው? መቼ ነው የተናገረው የሚለውን አሰስ አድርገን ለማየት እንሞክራለን። ስለዚህ እንደ እግዚአብሔር ያለ ማንም የለም በሚለው ርዕስ ስር ሙሴ ለተናገረው ሕዝብና ዛሬ ምንና እናንተ በያለንበት እንደ እግዚአብሔር ያለ ማንም የለም የሚለውን ትርጉም እንዲሰጠን እንዲያስተምረን እግዚአብሔርን ቃል የሰጠን ምክንያት አለው ብዬ አምናለሁ። በያለንበት በያላችሁበት ይህንን ቃል ለምትሰሙ ሁሉ የእግዚአብሔር ታላቅነት፣ የእግዚአብሔር አፍቃሪነት፣ የእግዚአብሔር አባትነት፣ የእግዚአብሔር መሐሪነት፣ የእግዚአብሔር ትልቅነት የምንረዳበት መንፈስ ቅዱስ የሚገልጽልን እንዲሆን እኔ ጸልያለሁ። እግዚአብሔር በማመንና እግዚአብሔር በመተማመን ሕይወታችን የተሞላ እንዲሆን፣ ምክንያቱ ለእኔና ለእናንተ እንደ እግዚአብሔር ያለ ማንም የለም፣ ሊኖርም አይችልም። ዘዳግም 33 26 ይህንን የተናገረበትን ሙሉ ቃል ላንበውና በዛ ላይ ተንተርሼ አንድ አራት ነገር ለማየት እንሞክራለን። ዘዳግም 33 26 ይሹርን ሆይ በሰማያት ላይ ለረዴትህ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ ነው፣ የዘላለም ክንዶች ከአንተ በታች ናቸው። ጠላትን በፊት አውጥቶ አጥፋው ይላል። እስራኤልም ተማምኖ የያዕቆብ ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል፣ ሰማያቱም ጠልን ያንጠባጥባሉ። እስራኤል ሆይ ምስጉን ነህ፣ በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እርሱ የረድኤትህ ጋሻ የከፍተኛነት ሰይፍ ነው። ጠላቶች ይገዙልሃል፣ አንተም ከፍታቸው ትረግጣለህ ይላል። ይሄ እስከ ቁጥር 29 ያለው ማለት ነው። እንግዲህ ይህንን ቃል የተናገረው ሙሴ ነው። የተናገረው ከግብፅ ከወጡ በምድረ በዳ እየተጓዙ እያሉ ለሚመራው ሕዝብ ለእስራኤላውያን ነው። ሙሴ እየማለደ ወደ እግዚአብሔር እየጸለየ ፍርድም ሕጉም ስርዓቱም እያስተማረ ያስጓዛቸው ሰው ነው። ከዚህ ከረጅም አድጋሚ ከሆነ ፈታኝ ከሆነ ጉዞ ያልተጠበቀ ድንገተኛ ድምፅ ለሙሴ ከእግዚአብሔር ዘንድ ይመጣለታል። ይህንን እየመራህ ያለውን ሕዝብ ከአሁን በኋላ አትመራው፣ ወደ ራሴ ልሰበስብህ ነው። የምትናገረው ካለ የምታስተምረውም ካለ ኑዛዛዊ የሆነ ምክርም ካለ ያለህ ቀን ዛሬ ብቻ ነው ብሎ እግዚአብሔር ይነግረዋል። ይህንን ድምፅ ከእግዚአብሔር ዘንድ ለሙሴ ሲመጣለት ሙሴ ሰው ስለሆነ እንደማናችንም የህይወት ዘመኑ ገደብ ስላለው ለዘላለም ስለማይኖር የህይወቱ ዘመን መፈጸሚያ ጊዜ እንደደረሰ ስለተነገረ የመጨረሻ ቀን ናት። ስለዚህ በዚህ በመጨረሻ ቀን መናገር ያለበት ለህዝቡ መናገር ያለበት እግዚአብሔር እድሉን ሰጠው። ተናገረው፣ ይህንን ህዝብ ምከረው፣ ይህን ህዝብ በልብ ያለውን አካፍለው ይህን ህዝብ፣ ምክንያቱ ከዚህ በኋላ እድሉ አይኖርም ብሎ ነው የተናገረው። የእስራኤል ህዝብ በሞአብ ሜዳ ፊት ለፊት ተቀምጦ ሰፍሯል። ቀኑ እየመሸነ ያለው ፀሐይ ልትጠልቅ ነው። ይህንን ዜና በሰሙ ጊዜ
ልባቸው መደንገጡ አልቀረም። የእስራኤልን ህዝብ ቀላል አይደለም መሪያቸው ነው 40 አመት በምድረ በዳ ሁሉ ከፊት ለፊት የሄደ ከእግዚአብሔር ጋር የተነጋገረ ስለነሱ የማደረ እነሱንም የመከረ ከእግዚአብሔር ያለውም የተናገረ የመራቸው ሰው ነው። አሁን የነገራቸው ዜና የሚሰሙት ያሉትን ዜና ሳያስደነግጣቸው እንዳልቀረ ምንም ጥርጥር የለንም። ይህ ህዝብ በዛን ሰዓቴን ከሰማ በኋላ ከዚህ በኋላ የሚማልድልን ማን ነው? በመከራ ሰዓትም የሚዋጋልን ማን ነው? በአደጋ ጊዜ ተጠሪያችን ማን ነው? ሙሴ ከሄደ ሙሴን ተክቶ እኛን የሚመራ እኛን የሚያስተዳድር እኛን የሚመክር እኛን የሚገስጽ ማን ይሆናል ብሎ ጥያቄ ገባባቸው። የአቅርቦት ጥያቄ ያላቸው፣ የደህንነት ጥያቄ ያላቸው፣ የእንጀራ ጥያቄ ያላቸው ብዙ ጥያቄ ነፍሳቸው ሳይወጥር አልቀረም። ይሄ ቢመራን ማን ነው? የሚመክረን ማን ነው? የሚዋጋልን ማን ነው? የሚሉና የመሳሰሉ ጥያቄያቸው በየአእምሮአቸው ሁሉ ገቡ። ወቅቱ እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ ቃል የገባላቸው ከነአን ለመውረስ አንዲት እርምጃ የቀረበት ሰዓት ነበረ። ዮርዳኖስን ተሻግሯል። ከዮርዳኖስ በኋላ ከውርስ በኋላ ጫፍ ላይ ደርሷል። ማርና ወተት የምታፈሰውን ምድር ሊገቡባት ጥቂት የቀራቸው ጊዜ ነበረ። እግዚአብሔር ለመሆኑን ቃል ገብቶት የነበረ እየፈጸመ እያለ እያዩት በእግዚአብሔር ላይም ደግሞ እምነታቸው እየጨመረ የመጣበት ጊዜ ነበረ። ስለዚህ ደስታም ብቻ አይደለም፣ ከደስታም አብሮ የተቀላቀለ ፍርሃትም ነበራቸው። ከፊት ገና ከ41 ነገስታት ጋር ውጊያ ይጠብቃቸዋል። ጦርነት የሚፋለሙት ከነኚህ መንግስታት ጋር ቋንቋቸው የሚናገሩ አይደሉም፣ ባህላቸው የሚያውቁ አይደለም። ስለዚህ ከነኚህ ሰዎች ጋር ያቺ ማርና ወተት የምታፈሰውን ምድር ለመውረስ ከፊት የሚጠብቃቸው ነገር አለ። እስከዚች ቀን ድረስ ሙሴ እስከሚናገራቸው ቀን ድረስ እስከዚች ምሽት ድረስ የተለማመዱት ከሰማይ የሚወርድ የነበረ መና በየቀኑ የሚመገቡበት የነበረ ሊቆም ነው። ውሃ ሲጠማቸው ከአለት ላይ ይፈስላቸው የነበረ ውሃ ሊቆም ነው። በሌሊት ሲጓዙ የነበሩ እንዳይደናቀፉ የእሳት አምድ ሆኖ ደመና ሲመራቸው የነበረ ሊቆም ነው። ቀን የፀሐይ ትኩሳት እንዳያቃጥላቸው እንዳይፈጃቸው ይመራቸው የነበረ ደግሞ ደመናም ሊቆም ነው። ይህ ያሳስባቸዋል፣ ያስፈራቸዋል። የእስራኤል ሕዝብ እንግዲህ በዚህ በፍርሃትና በደስታ ተውጦ ሙሴ የሚናገረውንና የተናገረውን አዳምጦን ለመዳመጥ በዚህ በሜዳ ላይ ትይዩ ቁጭ ብሎ ባሉበት ሰዓት ነው ይህን ነገር የተፈጠረው። ብዙ ጥያቄ አስቡ። እነኚህ ሰዎች በሙሴ ተደግፎ ይኖሩ፣ በሙሴ ተመርቶ ይኖሩ፣ በሙሴ ተመክሮ ይኖሩ፣ በሙሴ ተምሮ ይኖሩ፣ አሁን ይህን ሁሉ ሊቆይ ነው ሊቀር ነው በሚባልበት ጊዜ ከፊት ምን እንዳለን ባያውቁ ግን ኃላፊነቱ የሚወስደው ማን ነው የሚለው ጥያቄ አለባቸው። ሙሴ እኮ 40 ዓመት በፈርዖን ቤተ መንግስት ውስጥ የኖረ ያደገ ልጅ ነው። ሙሴ ከዛ በኋላ ደግሞ 40 ዓመት ደግሞ በምድረ በዳ በእረኝነት የኖረ ሰው ነው። እንደገና ደግሞ 40 ዓመት ደግሞ ይህንን ህዝብ ከፈርዖን ወጥቶ ወደ ተስፋይቱ ምድር በመምራት ላይ የሚገኝ ሰው ነው። የ120 ዓመት ሽማግሌ ነው። ይህንን ሰው በዚህ ጉዞ ላይ የእግዚአብሔርን ክብር የተለማመደ የእግዚአብሔርን ድምፅ የተለማመደ ከእግዚአብሔር ጋር ፊት ለፊት የተነጋገረ ሰው ነበረ። አሁን ግን ምን ተባለ? ሙሴ ከዓይናቸው ሊወሰድ ነው። እንዳልኳችሁ ሰዓቱ ምሽት ነው። ሙሴ ህዝቡ እንዲሰበሰብ አድርጎ እሱ ወደ ድንኳን ውስጥ ገብቷል። ድንኳን ውስጥ ገብቶ ግን እንደ ቀድሞ ስርዓት ሊያስተምራቸው፣ ፍርድ ሊያስተምራቸው፣ ህግ ሊያስተምራቸው አይደለም። ለህዝቡ ለሚናገረው በጥበብ የተሞላ ቃል እንዲያዘጋጅ ነው ወደ ድንኳን ውስጥ የገባው። ስድ ንባብ አይደለም የሚያቀርብላቸው፣ መዝሙር ነው የሚያቀርብላቸው። ስለዚህ በድንኳን ውስጥ ሆኖ
መዝሙሩን መለማመድና መጻፍ ጀመረ። በእውቀት በጥበብ በልቡ ላይ ያለው የመጨረሻ ምክርም የሆናቸውን ሊያካፍላቸው እየጻፈ ነው። በእግዚአብሔር መንፈስ እየተረዳ የዘመረው መዝሙር በጣም አስገራሚ መዝሙር ነው። ይህንን ጽፎ ከድንኳኑ ወጣ። ይህንን የሚናገረውንና የተናገረውን እኛ እንዳነበብነው ፍሰቱን የጠበቀ ያልተቆራረጠ መዝሙር ይዞ መጣ። ህዝቡ ደግሞ ጆሮውን ከፍቶ ልቡን አቁሞ ምን ይለን ይሆናል ብሎ እየተጠባበቀ ባለበት ሰዓት ሙሴ ወጣና ይህንን ያነበብነው ዘዳግም 33 ከ26 እስከ 29 ተናገራቸው። ሲጀምር ዘጸአት 33 26 እንዲህ ነው የሚለው፣ ይሽሩን ሆይ በሰማያት ላይ ለረድኤትህ በደመናት ላይ ለታላቅነት እንደሚሄድ እንደ እግዚአብሔር ያለ የለም ይላል። ሲጀምር ይሽሩን የሚል ቃል እናነባለን። ይሽሩን ማለት ምን ማለት ነው በምንልበት ጊዜ ይሽሩን ማለት በዕብራይስጥ ቋንቋ ጻድቅ ማለት ነው። እግዚአብሔር የራሱን ሕዝብ በቁልምጫ ስም እየጠራው ነው ያለው። ጻድቅ ብሎ እየጠራው ነው። መጽሐፍ ቅዱሳችን ላይ ጻድቅ የሚለው ወይ ደግሞ ይሽሩን የሚለውን በዘዳግም 3 ጊዜና በኢሳይያስ ላይ 1 ጊዜ 4 ጊዜ ብቻ የተጻፈ ነው። የይሽሩን ትክክለኛ ትርጉም ጻድቅ ማለት ነው። ስለዚህ እግዚአብሔርን ሕዝብ አድረስ በሚያደርግበት ጊዜ ጻድቅ ብሎ እየጠራው ነው ያለው። ከዚህ እግዚአብሔር ከተናገረበት በሙሴ አማካኝነት ጻድቅ የሚለውን ከመናገሩ በፊት ወደ ኋላ መለስ ብለን ስናይ ይህ ሕዝብ በእውነት ከግብፅ ጀምሮ በጽድቅ ነው ከእግዚአብሔር ጋር የተመላለሰው? አይደለም። እግዚአብሔር ግን ሰው ስላይደለ ሕዝቡን በጽድቅ ነው የሚያውቀው፣ በጻድቅነት ነው የሚጠራው። ምንም እንኳን አንገተ ደንዳና ቢሆን፣ እግዚአብሔር በተለያየ አይነት መንገድ የተፈታተነ ቢሆን፣ በተለያየ ኃጢአት የገባ ቢሆን፣ አሁንም እግዚአብሔር ምን አለው? ይሽሩን ሆይ ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ሰው ስላይደለ ሁልጊዜ እኔና እናንተ እንኳን ገና ኃጢአተኞች እያለን የወደደን አምላክ፣ ልጄ ብሎ የጠራን አምላክ፣ ስንወጥቅ የሚያነሳን አምላክ፣ ስናጠፋ የሚምረን አምላክ፣ ክብር ለእርሱ ይሁን። እንግዲህ እንደ እግዚአብሔር ያለ ማንም የለም ይላቸዋል። ህዝቡ ምናልባት እንዲሁ ንግግሩ ኮንቴክስቱ በምናይበት ጊዜ ሙሴን ሳይጠይቁት አይቀሩም ብዬ አስባለሁ። ሙሴ ምን ማለት ነው? ስለምንድን ነው እንደዚህ የምትለን? የተናገረውን አስተውሉ። በደመናት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። አሁን እያላቸው ያለው ለእነዚህ ህዝብ እግዚአብሔር እንደ ደመና በደመና ላይ እንደሚሄድ እንደ እርሱ ያለ ማንም የለም። የሚያስገርም ንግግር ነው የተናገራቸው። ምክንያቱም በሚረዱት በሚገባቸው በሚያውቁት በተለማመዱት ነገር ስለ እግዚአብሔር ምንነት እንዲያውቁ ፈልገው ነው። የእስራኤል ህዝብ ደመና ጠንቅቆ ያውቃል። 40 ዓመት የመራቸው ነው በቀንና በሌሊት። ስለዚህ ስለ ደመና ማንም ሌላ ሊያስተምራቸው አይችልም። በቀጥታ እያንዳንዳቸው ልምምዱ አላቸው፣ እውቀቱ አላቸው። አሁን የእስራኤል ልጆች እንግዲህ ደመናን ስላወቁ ስለ ደመና፣ ደመና በሁሉ ቦታ ይሄዳል፣ ደመና በፍጥነት ይሄዳል፣ ደመና ከልካይ የለው፣ ይህንን ያውቃሉ። ሲመራቸው በሌሊትና በቀን የነበረ ደመና ምንም ሲከለክለው እንዳልነበረ ደመናውን ያውቃሉ። ስለዚህ በደመናት እንደሚሄድ እንደ እግዚአብሔር ያለ ማንም የለም ነው ያላቸው። ስለ ደመና ከማወቃቸው የተነሳ ይሄ ሲነገራቸው፣ ስለ እግዚአብሔር እንደ እርሱ ያለ ማንም የለም ተብሎ ሲነገራቸው ከደመና ጋር በማያያዝ ስለ እግዚአብሔር ትንሽ ግንዛቤ ያገኙ፣ እውቀታቸው ትንሽ ጨመረላቸው። በፍጥነት የሚሄድ እግዚአብሔር ደግሞ እንደ ደመና ፈጥኖ መሄድ የሚችል ከአደጋ ጊዜ ተጠሪያችን እንደሆነ እየተናገረ ነው ያቸው። ስለዚህ ምን አላቸው? እስራኤል ሆይ አትፍሩ፣ እንደ እግዚአብሔር ያለ ማንም የለም። እሱ ልክ እንደ ደመና ነው፣ ፈጣን ነው፣ ቶሎ ደራሽ ነው፣ ከልካይ የለውም።
እኔ ባልኖር እኔ ብሞት እግዚአብሔር ግን አለ፣ ለዘላለም አለ። እሱ ፈጥኖ ደራሻችሁ ነው ብሎ ይነግራቸዋል። ክብር ለእግዚአብሔር ይሁን። ሙሴ ከህዝቡ ልብ ራሱን እያወጣ እግዚአብሔር ሲጨምርባቸው፣ ራሱን አሳንሶ እግዚአብሔርን ሲተክልባቸው፣ የእግዚአብሔር ፈጥኖ ደራሽነት ሲነግራቸው እናነባለን። በአደጋ ጊዜ በችግር ጊዜ ፈጥኖ ደራሽ ማን ነው? እግዚአብሔር ነው። አንዳንዴ አባት ወይም እናት ወይም ወንድም ወይም እህት ወይም ሚስት ወይም ዘመድ ወይም ጓደኛ ሊደርሱልን ይችሉ ይሆናል። አይደርሱም አላልኩም፣ ግን አንዳንዴ ለሚደርሱልንም ሁኔታ ደግሞ እስከ ዘለቄታው ላይ ሆነ ይችላል። ሰዎች እንደመሆናቸው ግን እግዚአብሔር ግን ሁልጊዜ ይደርስልናል። ክብር ለእግዚአብሔር ይሁን። ሙሴ ለዚህ ህዝብ፣ ለፈራው ህዝብ ከአሁን በኋላ እኔ ባልኖር ከእኔ የሚበልጥ እግዚአብሔር አለ ከእናንተ ጋር። እኔ ሰው ነኝ፣ እኔ ውሱን ነኝ። ውስን ከመሆን የተነሳ ከአሁን በኋላ በቃ ልሰናበታችሁ ነው። እግዚአብሔር ግን ሁልጊዜ ከእናንተ ጋር ስለሚኖር በሚያስፈልጋችሁ ጊዜ፣ እርዳታ በምትጠይቁበት ጊዜ ሁልጊዜ አጠገባችሁ ሊደርስ የሚችል እንደ ደመና የሚከለክለው የሌለ በቀንም ቢሆን በሌሊትም ቢሆን ሊደርስላችሁ የሚችል እሱ አለላችሁ እያላችሁ ነው ያለው። ይህንን እንዲገነዘቡና እንዲያውቁ እያደረጋቸው ነው ያለው። ወንድሞቼና እህቶቼ በያላችሁበት፣ ለእናንተ ዛሬ ፈጥኖ ደራሻችሁ ማን ነው? በችግር ጊዜ፣ በጥያቄ ጊዜ፣ በበሽታ ጊዜ፣ በእጦት ጊዜ፣ ጥያቄ በሞላችሁ ጊዜ ማን ነው የእናንተ ፈጥኖ ደራሽ? እግዚአብሔር ነው። እግዚአብሔር ፈጥኖ ደራሻችሁ ነው። እግዚአብሔር የተመሰገነ ይሁን። ሙሴ እሺ፣ እግዚአብሔር እንደ ደመና ፈጥኖ ደራሽ ነው አልከን አሉ። ከዛስ ቀጥሎ ሙሴ ምን አላቸው? የዘላለም ክንዶች ከአንተ በታች ናቸው፣ ምክንያቱ መኖሪያህ የዘላለም አምላክ ነው ብሎ ሲናገራቸው እናያለን። የእኔ ክንድ አቅሙ ውሱን ነው፣ የእናቴ ክንድ እንኳን እኔ ልጇ እንኳን የሆንኩ ክንዷ ለተወሰነ ጊዜ ብቻ ነው የጠበቀኝ። ከዛ በኋላ ሲያቅታት ተወችኝ። የእኔ ክንድ እንደምታዩት እስከዚህ ቀን ድረስ ነው፣ ከዚህ በኋላ የእኔ ክንድ አይኖርም። እግዚአብሔር ግን ክንዱ የዘላለም ነው ብሎ ይነግራቸዋል። እግዚአብሔር የተመሰገነ ይሁን። ምክንያቱ መኖሪያ የዘላለም አምላክ ነው ብሎ ሲናገር እናያለን። የሚደግፍህ የሚረዳህ እግዚአብሔር ነው። ፈጥኖ ደራሹ እግዚአብሔር ነው። የእግዚአብሔር ክንድ የሚደክሙ ክንዶች አይደሉም፣ የዘላለም ክንዶች ናቸው። አያችሁ፣ ሀብት ሊሆን ይችላል፣ ዘመድ ሊሆን ይችላል፣ እውቀት ሊሆን ይችላል፣ ሌላም ሌላም ሊሆን ይችላል። ድጋፍ ሊሰጥ ይችላል። ደጋፊነቱ ግን ገደብ አለው፣ ወሰን አለው። ለዘላለም የሚደግፍ እግዚአብሔር ብቻ ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 37 ላይ እግዚአብሔር ቃል እንዲህ ይላል፣ አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውን ከቶ ወደ ውጭ አላውጣውም አለ። በቃ እግዚአብሔር ዘንድ እንደተናገረ ወደ እኔ የሚመጣው ከቶ ወደ ውጭ አይወጣም አለ። ክብር ለእግዚአብሔር ይሁን። ማንም ከእጄ ሊነጥቃችሁ አይችልም፣ ማንም ከእጄ ሊያወጣችሁ አይችልም። ይሄ በወንጌል ላይም ተጽፏል። የእግዚአብሔር ክንድ ብርቱ ነው። የእግዚአብሔር ክንድ ጽኑ ነው። የእግዚአብሔር ክንድ ዘላለማዊ ነው። ክብር ለእግዚአብሔር ይሁን። ኢሳይያስ ላይም በምዕራፍ 46 ቁጥር 4 ላይ እግዚአብሔር ቃል ሲናገር እንዲህ ይላል፣ እስከ ሽምግልና ድረስ እኔ ነኝ፣ እስከ ሽበትም ድረስ እሸከማችኋለሁ፣ እኔ ሰርቻለሁ፣ እኔም አነሳለሁ፣ እኔም እሸከማለሁ፣ እኔም አድናለሁ ይላል። ክብር ለእግዚአብሔር ይሁን። ይሄ እግዚአብሔር አባባል ነው። እንደ እግዚአብሔር የለም፣ ማንም የለም ስላችሁ ፈጥኖ ደራሽነቱ ብቻ አይደለም፣ እስከ ሽምግልና ለዘላለም የማይደክም ክንድ ስላለው ነው። አንድ ታሪክ ትዝ አለኝ ስለ አንድ ልጅ።
በአባቱ ሲተማመን ባለስልጣን ስለነበሩ በሄደበት ሁሉ የፈለገውን መብላት የፈለገውን መጠጣት የፈለገውን ማድረግ ማንም እንዳይናገረው ከጀርባ ያለው አባቱ በስልጣን ላይ ስላሉ በጣም ይመካ ስለነበረ ብዙ ሰዎች አስቸገረ። አባቱ ስልጣን ግን አንድ ቀን አበቃ፣ ከስልጣን ወረዱ። ያ የሚተማመንበት የነበረ ነገር እንደፈለገ ሲሆንበት የነበረ ነገር አቆመ። ወዶ ሳይሆን ተገዶ እንደ ድሮ ሆኖ የትም ቦታ መቅረብ አልቻለም። ለምን? የሚተማመንበት የነበረ ነገር ስለቀረ። ሃሌሉያ! የእግዚአብሔር የመተማመኛ ክንድ ግን ለዘላለም ነው። ወንድሞች እናቶቼ፣ እግዚአብሔር ጥሎት አይወጣም። እግዚአብሔር ተዘዋውሮ ወደ ሌላ ቦታ አይሄድም። ስልጣኑን ለቆ ለሌላ አይሰጥም። እኛም እንተማመንበት አምላክ ለዘላለም የሆነ ክንድ ያለው አምላክ ነው። ክብር ለሱ ይሁን። እስራኤል ስሙ አላቸው። በእርሱ የሚተማመኑ ለዘላለም ከእርሱ ጋር ይኖራሉ። በቃ ይህን ነው። በእግዚአብሔር ስንታመንና ስንተማመን ለዘላለም ከእርሱ ጋር እንኖራለን። ምክንያቱ እሱ ፈጥኖ ደራሽ ነው አልኳቸው አለ። እንደ ደመና ነው አልኳቸው አለ። የእግዚአብሔር ክንድ ዘላለማዊ ነው ክንድ አልኳቸው። ቀጠለ ሶስተኛ ነገር ሲነግራቸው፣ አስተማማኝ የሆነ አቅርቦት አለ። ለኢኮኖሚ ጥያቄ እግዚአብሔር ነው። ያውም በቃሉ ላይ በዚህ በዘዳግም 33 ቁጥር 28 እና 29 እንዲህ ይላል፣ እስራኤል ተማምኖ የያዕቆብ ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል፣ ሰማያቱም ጠልን ያንጠባጥባሉ። እስራኤል ሆይ ምስጉን ነህ ብሎ እግዚአብሔር ቃል ይናገራል። ጠል ጎርፍ አይደለም። ጠል ዝናብ አይደለም። ጠል ዶፍ አይደለም። ጠል ቀስ ብሎ የሚወርድ የሚያረሰርስ የፍቅር ዝናብ ነው። እዚህ ጋር እግዚአብሔር የሚለው ያለው ከሰማይ የእህልና የእንጀራ ምንጭ እርሱ እግዚአብሔር ነው። ክብር ለእግዚአብሔር ይሁን። እህልና የወይን ጠጅ ባለበት ምድር ትኖራለህ፣ ሰማያቱም ጠል ያንጠባጥቡልሃል። በምድረ በዳ መገበ በመና ከሰማይ እያወረደ ከአለት እያፈለቀ ውሃ አጠጣ። አሁን ደግሞ በከነአን ላይ አደራረጉ ቢቀየር እንጂ የሚመግብ ምንጊዜም አሁንም ቢሆን እግዚአብሔር ነው። ክብር ለእርሱ ይሁን። ስለዚህ እስራኤል ሆይ አትፍራ ብሎ እግዚአብሔር ይናገራል። እግዚአብሔር አስተማማኝ የሆነ አቅርቦት ነው። ስለ እንጀራ አታስቡ፣ ለምታመኑት እግዚአብሔር ቸር ነው ይላል መጽሐፍ ቅዱሳችን። በሰማይ ጠል ስታዩ ወንድሞችና እህቶቼ እግዚአብሔር መጋቢ እንደሆነ አስቡ ነው የሚላቸው ያለው። በጥበብ ቃል ልባቸው ሲያቀናና ያለ ፍርሃት አውጥቶ የራሱን ስዕል ከውስጣቸውን አውጥቶ እግዚአብሔር ግን እንዲያዩ በእግዚአብሔር እንዲያምኑ እንዲታመኑ እግዚአብሔር ተስፋ እንዲያደርጉ እያስረዳቸው እየገለጸላቸው ነው ያለው። አራተኛና መጨረሻ በዚህ ቃል ላይ ሲናገራቸው እንግዲህ አንደኛ እግዚአብሔር ፈጥኖ ደራሽ ነው አላቸው። ሁለተኛ ዘላለማዊ ክንድ ነው። እንደገና ደግሞ ሶስተኛ እግዚአብሔር ዘላለም ክንድ አለው ብሎ ይነግራቸዋል። አራተኛ በቁጥር 29 ላይ እስራኤል ሆይ ምስጉን፣ በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እርሱ የረድኤት ጋሻ የከፍተኛነትን ሰይፍ ነው። ጠላቶች ይገዙልሃል፣ አንተም ከፍታቸውን ትረግጣለህ ይላል። ክብር ለእግዚአብሔር ይሁን። እርሱ የደህንነትህን ዋስትና ነው ይላቸዋል። የደህንነትህን ዋስትና ነው፣ የምትፈራው ነገር አይኖርም። ጠላት ቢኖር አንተ ትገዛዋለህ። ጠላትን ጭራሽ የጠላት ከፍታ የተባለው ነገር አንተ ትረግጠዋለህ፣ ከአንተ እግር በታች ነው እያለ ነው። ስለ 41 ነገስታት አታስቡ። እግዚአብሔር እኮ ለአንተ ሰይፍህ ነው እያላቸው ነው ያለው። ጋሻ ነው እኮ ጠላቶችን ያጠፋልሃል ነው። የደህንነት ዋስትና ጥያቄ አያሳስብህ። የደህንነት ዋስትና እግዚአብሔር ነው። ክብር ለጌታ ይሁን። ያንተ የምታየው የፈረስ ብዛት የጦር ብዛት ዋጋ የለውም፣ ስትራቴጂ አይደለም። የእስራኤል አምላክ እግዚአብሔር ለአንተ ጋሻ ነው፣ ሰይፍ ነው ካለ ከምትተማመነው ከማንኛውም ነገር በላይ ነው እግዚአብሔር እያለው ነው ያለው። ጠላቶች ሁሉ እስኪገዙልህ ድረስ
ከፍታቸውን ትረግጣለህ። እግዚአብሔር ካንተ ጋር ነው። ክብር ለጌታ ይሁን። ይሄንን እያለ ነው የሚዘምርላቸው ያለው። አስቡ፣ ዛሬ በዓለም ላይ የደህንነት ዋስትና የለም። በየዕለቱ የምንሰማቸው አንዲት ዜና ስለ ደህንነት ዋስትና የምትናገር የለችም። ያው ስለ ሞት፣ ስለ ጦርነት፣ ስለ ፍጅት፣ ስለ እልቂት፣ ስለ አደጋ እየተነገረ እየሰማን በየዕለቱ ያለንበት ነው። ነገ ምን እንደሚሆን አናቅም። ማናችንም አናቅም። እግዚአብሔር ግን ሁሉን ያውቃል። ወንድሞችና እህቶቼ፣ ዋስትናችን እግዚአብሔር ነው። የዘላለም አምላክ ነው። ደጋፊያችን እሱ ነው። መጋቢያችን እሱ ነው። ጠባቂያችን እሱ ነው። ተዋጊ እሱ ነው። እውነተኛ የደህንነት ዋስትና ከእግዚአብሔር በመታመን ነው። በእግዚአብሔር ውስጥ በመኖር ነው። መኖሪያህ እግዚአብሔር ነው ነው የሚለው እግዚአብሔር ቃል። በእግዚአብሔር የሚኖር ሰው እግዚአብሔር ደግሞ ፈጥኖ ይደርስለታል ነው የሚለው እግዚአብሔር ቃል። በእግዚአብሔር የሚኖር የዘላለማዊ ድጋፍ አለው፣ የዕለት እንጀራ አለው ይላል እግዚአብሔር ቃል። አያጣም፣ አይራብም፣ አይቸገርም። ምናልባት ለተወሰነ እግዚአብሔር ሊያስርበን ቢችልም ለዓላማው እኛን ለማስተማር ካልሆነ በቀር በራብ ሊገለን እግዚአብሔር አያደርገው። እግዚአብሔር መመገብ ይችላል። እግዚአብሔር መመገብ ይችላል። ከጠላቶቻችን ሁሉ ከምናየውና ከማናየው የሚጠብቀን የዘላለም ዋስትናችን እግዚአብሔር ነው። ጥበቃው ለዘላለም ነው። የእግዚአብሔር ወንድሞቼ እናቶቼ፣ ማዳኑ ለዘላለም ነው። መመገቡ ለዘላለም ነው። ፈጥኖ ደራሽነቱ ለዘላለም ነው። ከጌታ ከኢየሱስ ክርስቶስ እጅ ማንም ሊነጥለን እንደማይችል ይህን ማወቅና መረዳት አለብን፣ ማመንም አለብን። ጥንትም ለእስራኤል እንዳደረገው እግዚአብሔር እንደጠበቃቸው ከነኛ 41 ነገሥታት ድል እንዲያገኙ እንዳደረጋቸው የሚበሉትና ሳያጡ ፈትኖ እንደደረሰላቸው እንደመራቸው ዛሬም እግዚአብሔር በዚህ ዘመን ለእኔና ለእናንተ እንደዛው ነው። አምላካችን አያረጅም፣ አይደክምም። እስራኤል ሆይ ምንኛ ምስጉን ነህ አለ እግዚአብሔር። የተመሰገነ ይሁን። ፈጥኖ ደራሽ አምላክ ስላለህ ነው። ዘላለማዊ ደጋፊ አምላክ ስላለህ ነው። አስተማማኝ አቅርቦት ያለው አምላክ ስለሆንክ፣ የደህንነት ዋስትና ስላለህ ነው። እንዲህ ብሎ ነው ሙሴ የዘመረው። ዛሬ ወንድሞችና እህቶቼ በእግዚአብሔር እንታመን፣ በእግዚአብሔር እንደገፍ። ደራሻችን እሱ ነው። ጠባቂያችን እሱ ነው። ዋስትናችን እሱ ነው። ተዋጊያችን እሱ ነው። በጌታ በኢየሱስ ክርስቶስ በማመን በእሱ ውስጥ እየኖርን ነው ወይ ነው ጥያቄው። አሁን ወደ አዲሱ ዓመት ወደ 2021 ልንሻገር ነው። ከጥቂት ቀናት በኋላ በአዲስ ኃይል፣ በአዲስ ጉልበት፣ በአዲስ እምነት የበለጠ ከእግዚአብሔር ጋር ባለን ነገር አስተካክለን ተጣብቀን እንድንኖር በእግዚአብሔር እንድንታመን ዓይኖቻችን ከእሱ ላይ እንዲሆኑ እንደ እስራኤል ሕዝብ በሙሴ ላይ ዓይናቻቸውን አድርጎ እንደነበሩ ምናልባት ዛሬ በሰውና በገሌ ሳይሆን በእግዚአብሔር እንታመን እንዲሆንልን እኔ ወንድሞች እናቶች እመክራችኋለሁ። ጌታ ምን አለ? በእኔ ኑሩ እኔም በእናንተ ነው ያለው። እናንተ ደካሞች ወደ እኔ ኑ፣ ከእጅ ማንም አያስመልጣችሁም አለ። ዛሬ የደህንነት ዋስትናችን ቀንና ሌሊት የሚጠብቀን ቢኖር ፍርሃትና ድንቃጤ የያዘው ሰው ካለ እንደሆነ ምን እበላለሁ? በምን በሽታ ሞት ይሆናል? ፍጻሜ ምን ይሆናል? ፈጥኖ ደራሽ ማን ነው? እያን የምንጨነቅ ምኖር ጌታ ኢየሱስ ክርስቶስ በቃሉ ይናገራል። እኔ ቸርና ትሑት በልቤ የዋህ ነኝ፣ ወደ እኔ ኑ፣ ከእጄ ማንም አያወጣችሁም። የሚያስፈልጋችሁ በክርስቶስ እሞላባችኋለሁ። በምድር በረከት በሰማይ የዘላለም ሕይወት እሰጣችኋለሁ ነው የሚለው እግዚአብሔር ይመስገን። ቅዱስ ቃሉ እንደሚለው እንደ ደመና፣ እንደ ክንድ፣ እንደ ጠል፣ እንደ ጋሻ፣ እንደ ሰይፍ እየተመሰለ በብሉይ ኪዳን የተጻፈልን ስለማን ነው? ስለ ጌታ ስለ ኢየሱስ ምሳሌነት ነው።
የእግዚአብሔር ልጅ የሆነው መድኃኒታችን የሆነው ስለ ሰው ልጆች ሁሉ በመስቀል ላይ የሞተው በርሱ ለሚያምን ሁሉ የዘላለም ሕይወት እንዲኖረው እንዳይጠፋ ወደ ዘላለም ሞት እንዳይገባ ክብር ለእርሱ ይሁን። በጌታ በኢየሱስ ክርስቶስ ያላመናችሁ ብትኖሩ ዛሬ ጥሬን ላቀርብላችሁ፣ በጌታ እመኑ፣ የዘላለም ሕይወት ይሆንላችኋል። እግዚአብሔር ደጋፊ ነው፣ ረዳት ነው፣ ተዋጊ ነው፣ አስተማማኝ ነው። እነዚህ በረከቶች ታዟል። የበረከት ወራሾች እንድንሆን እግዚአብሔር እንዲረዳን ያስፈልጋል። በቅዱስ ቃሉ የተነገሩትን በጌታ በኢየሱስ ክርስቶስ በማመን እነዚህ የደህንነት ዋስትናዎች ሁሉ እንዲያገኙን ቃሉ ዛሬ በእምነት ከሁላችን ጋር እግዚአብሔር ያዋህድልን። አሜን። እንጸልያለን። እስቲ ወንድሞችና እህቶቼ እናመሰግናለን። ጌታ ሆይ ልጅ ኢየሱስ ክርስቶስ ወደዚህ ምድር ስትልክልን በሞትና በብርሃት ውስጥ ላለነው ሁሉ አስተማማኝ ዋስትና እንዲሆን ነውና ለዚህኛው ዓለም እንዲሁም ለሚመጣው ዓለም አስተማማኝ የሰጠህን ልጅ ጌታችን ኢየሱስ ክርስቶስ ስለሆነ እናመሰግናለን። በመስቀል ላይ በመሞቱ በመነሳቱ እርሱ እንደሚያምኑ ሁሉ የኃጢአት ስርየት አለ፣ ከሞት ፍርሃት ማምለጥ አለ። እርሱን ለሚያምኑ ሁሉ አንተ ዘንድ የሚያስፈልግ ነገር ሁሉ ተፈቅዶልናል እና እናመሰግናለን። በአንተ ያልታመኑት ዓይኖቻቸውን ታበራ ዘንድ እንለምናሃለን። በጌታ በኢየሱስ ክርስቶስ ስም አሜን። የዘላለም አምላክ እግዚአብሔር ይባርካችሁ፣ ሰላሙንም ይስጣችሁ። አሜን።